Saladin Said, Besamonino, Yeto Pendo Chigrquasu, Tet Cafulo, yet at a rallism Hunwal. You been Shanguluto, large Bagrquasio, to Wasanio no Mraflider Swal. Bullet Telemont Ematarach, Watoch, Soscolochina Scotro Saladin Said, Yeto Pabirem Sevust, Colfimina Yeto, Taganyal. Y Saladin Said, professional Hiotna, Yawadi Degla Club Guzo, Manimaslal. Professional net mallet, the Nishikabdal, Kagarwata. Zoot our radalo, Marat, Trujent as Feligal. Agent Tosh the Mode, Yaka, Yalmat, Yalmat, but Mkinet the Moyau, a national team, out ethno, Biasabaloni. Aungania, Zuochu to Kratarbal, where Topia Biraibudin. Nala Mikatalo undoubtedly, Zuchu Aluvit as Faragaloni. Yalamancho, Yamatarach Watana, Yesaladin said Guzum, Yetsakami Balhonwal, Hidatun, and Detigal Swal, Slok Taibukatum. ይናገራል ያው በጣም አሪፍ ውጤት ነው እኛም የመጀመሪያን ጨዋታ ሳውዝ አፍሪካ ጋር ነበር ያው ከባድ ቡድን ነው ያንን ከሜዳችን ውጭ አንድ ነጥብ መያዛችን ያው ለዚህ ውጤት ያው ረድቶናል ብዬ አምናለሁ አልহামዱሊላህ ያው የትላንቱንም ጌም የበቀደሙንም ጌም ያው አሸንፈናል ቀጣይ ደግሞ ሜዳችን ላይ ነው ያንንም ተጠቅመን እንደዚህ ያው እንግዲህ ውጤታችንን እናሰፋለን ብዬ ተስፋ አደርጋለሁ ካላጋ ያው መጀመሪያው ሁሉም ተጫዋች ማለት ይችላል ያው እንትን ይፈልጋል ስኬትን ይፈልጋል ያ ምንድነው ያው ጠንክረስ ሰራ ነው እኔ ደግሞ ከዛ በፊት ያው ለስድስት ወር ከሜዳ ርቄ ነበር ያ ትልቅ ችግር ፈጥሮብኝ ነበር ግን የዋዲ ዴግላ ቡድን አሰልጣኙም ዶክተሮቹም በጣም እንትን ያረጉልኝ በዚህ አጋጣሚ ላመሰግናቸው ፈልጋለሁ ከዛ ጉዳት ተመለሼ ያው 3 ጎል በማግባቴ በጣም ደስተኛ ነኝ ባለማንጫው ምን ያክል ንጓዝ እንችላለን በ2014 ያለማንጫ ለነሳተፍ የምንችልበት እድል አለን ወይ ብለህስ ታስባለህ ሳላዲን ሰይድ ይናገራል ያ የኳስ ነገር አይታወቅም ነገር ግን እኔና የቲሙ ባልደ ጓደኞቼ እኛ ምናስበው ከፊታችን ያለብንን ጌሞችን ነው እኛ ትኩረትም እናረጋም እና ሁሉንም ከፊት ከፊት ያለውን ያው ያሸነፈን በሄድን ቁጥር ያው እንደርሳለን ብዬ ተስፋ አደርጋለሁ ነገር ግን እኛ ከፊታችን ያለውን ጌም እንዴት እናሸንፋለን ሚሊዮን ብቻ ነው ትኩረትም እናረጋው የደቡብ አፍሪካው ጨዋታና ትዝታ ምን የተለየ ነገር አለው በጣም በጣም እኔ ካሰብኩት ከተጠበቅኩት በላይ ነው ያው አበሾች ኢትዮጵያውያኖች እዛ እንዳሉ አቃለው ግን እኔ እዛ ሄጄ በእንትን ያየሁት በጣም የሚገርም ነው በጣም የሚገርም ነው እንደውም ከሳው ሜዳ ከገባው ይበልጥም ይበልጠው እኛ ደጋፊ ነበር አበሻ ነበር የሚበልጠው ኢትዮጵያውያኖች ነበር የሚበልጡትና በጣም እኛ ሜዳችን ላይ እንደምንጫወት አድርገን ነው የተጫወትነው እና በጣም ደስ የሚለው እኔ በዚህ አጋጣሚ ላመሰግናቸው ፈልጋለሁ በተጨማሪም ያው በባለፈው ጌምም ብዙዎቹ ደውለውልኛል በጣም በጣም ብዙዎቹ ደውለውልኛል ለኔ ብቻ ሳይሆን ለቲሙ ጓደኞቼ በሙሉ እና በጣም ደስ የሚል ነገር ነው ጥሩ አቀባበል ነው ያደረገልን ደቡብ አፍሪካ ያለው የኢትዮጵያ ኤምባሲ እና በዚህ አጋጣሚ ላመሰግናቸው ፈልጋለሁ ሳላዲን ሰይድ ከቅጣት መልስ ጎል አስቆጠረም በቅጣቱ ወቅት የነበረውን ነገር እንዴት ትገልጿለ ምን ተሰማ ያኔ ጎል ስታስቆጥር ከአንድ አመት ቅጣት በኋላ ያ ሁለት ጎል ማግባት እንደ ናይጄሪያ አይነት ጌም ላይ ደሞ ይከብዳል እኔ ያንን እንዴት እንደምናገር አላቀም ግን ብቻ ይከብዳል በጣም አሪፍ ጊዜ ነበር መቼም አረሳውም ያንን በጣም ከባድ ጊዜ ነው ያሳለፍኩኝ ስድስት ወር ከስምንት ወር በላይ ነበር ሰርቢያ ቆየሁት እና ያ ደግሞ ከባድ ነው ዝም ብሎ ትሬኒንግ ብቻ ነበር ማረገው እና በቃ ብቻ እኔ ይከብደኛል ያንን ሳስብ አሁን ላይ ሆኜ ሳስብ በጣም ይከብዳል እና ለኔ ያ ናይጄሪያ ጌም ትልቅ ነገር ነው አልহামዱሊላህ በዚህ አጋጣሚ የደቡብ አፍሪካ ክለቦች ለማዛወር ጥያቄ አቅርቧል ሳላዲን ሰይድ ወደ የት ሊሄድ ይችላል በመጀመሪያ እኔ ያው የዋዲ ዴግላ ተጫዋች መሆን ነው ማቀው ነገር ግን ያው ክለቦች ጠይቆኛል በእርግጥ በኤጀንቴ በኩል ጠይቆኛል ኤጀንቴ ደግሞ በሂደት እናያለን ብሎኛል እንግዲህ ለወደፊት እናያለን እንግዲህ ካዛ ቺፍስ እና ሱፐር ስፖርትን ይመስለኛል ሳላዲን ሰይድ ለህዝቡ ማሰላልፈው መልእክት አለ ይላል ህዝቡ ከጎናችን መቆም አለበት ያው አንድ ላይ ስንሆን ነው ውጤት የሚመጣው እና የባለፈው ጌም ደግሞ በጣም የሚገርም ነው አይቻላቅም ኢትዮጵያ ውስጥ እንደዛ አይነት አደጋገፍ ና በርቱ ነው እንደዚህ ሁሌም ካጠጋባችን እንዲሆኑ ያው ትሬን አስተላልፋለሁ ሳላዲን ሰይድ ለኢትዮጵያ ብሔራዊ ቡድን